በኢትዮጵያ ከ2007 ዓ.ም ተመረጀ ጀምሮም ባሉት ተከታታይ 3 አመታት በአገሪቱ አብዛኛው አክባቢዎች ህዝባዊ ቢተኝነት እንደ ሰደድ እሳት እየተስፋፋ የመጣበት ጊዜ ነበር። መንግስት በአስቸኳይ ጊዜ አዋጅ ችግሩን በለመደውና የአፍና ከድ ፈቷለው ብሎ ቢሞክርም የሚቻል ሆኖ አልተገኘም። በኢህአዴግ ውስጥ ለውስጥ እንዲመጣ የሚፈልጉ አካላት ውጭ ካለው ህዝባዊ ቢተኝነት ጋር ተደምሮ በፈጠሩት ጫና ኢህአዴግ ራሱን እንዲፈትሽ አስገድደውታል። የኢህአዴግ ስራ አስፈጻሚ ኮሚቴ ከታህሳስ 4 እስከ 20 2010 ዓ.ም የጥልቅታ ደሶና የሀገራችን የህልውና ስጋት በሚል ርዕስ ባካሄደው ስብሰባ የሀገሪቱ ህልውና ስጋት ያላቸውን ነጥቦች በአራቱም የኢህአዴግ ድርጅቶች ሊቃነ መናብርት አማካኝነት አስቀምጧል። የውስጥ ድርጅት፣ የዲሞክራሲ ችግር፣ ሙስናና ብልሹ አሰራር፣ የፌዴራል ስርዓት ተግባራዊ የአተረጋጎም ጉድለት፣ የድርጅትና የመንግስት ሚና መደበላለቅ፣ የህግ በላይነትና የህግ ልዕልና አለማስከበር፣ የህዝቡን አንገብጋቢ የልማትና የመልካም አስተዳደር ጥያቄዎች አለመፍታት የሚሉ ሀሳቦች ተጠቃሾች ናቸው። በሀገሪቱ ከዚህ አልበቃ ብሎም በወርሃ የካቲት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመፍትሄው አካል ለመሆን በሚል ምክንያት ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ይፋ አደረጉ። ተመልሶ ወደ ስብሰባ የገባው የኢህአዴግ ስራ አስፈጻሚ ኮሚቴ በወርሃ መጋቢት 18 ቀን 2010 ዓ.ም ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ መረጠ። መጋቢት 24 ቀን 2010 ዓ.ም የተሰበሰበው የህዝብ ተወካዮች ምክር ቤትም ዶክተር አብይ አህመድን የኢፌዴሪ ጠቅላይ ሚኒስትር አድርጎ በመሾም ቃለ መሐላ ፈጸሙ። ጠቅላይ ሚኒስትሩም በህዝብ እንደራሴዎች ፊት ለኢትዮጵያ ያለሙትን ሀሳብ ይፋ አደረጉ። በንግግራቸውም በኢህአዴግ ሹማምንቶችን ብዛም ያልተለመደውን ኢትዮጵያዊ ሀገራዊ ስሜትን በማጉላት በበርካቶች ልብ ሀሴትና ተስፋን ዘሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ እሳቤን ይዘው ሀገር መምራት ከጀመሩ እነሆ ዛሬ 3 ዓመታቸውን አስቆጥረዋል። ኢትዮጵያም በእነዚህ ዓመታት በአዲስ የፖለቲካ የኢኮኖሚና ማህበራዊ ጎዳናዎች አቅንታለች፣ እያቀናችም ትገኛለች። ባለፉት 3 ዓመታት በኢትዮጵያ የነበሩ ቀደምት የፖለቲካ ስብራቶችን ለማስተካከል በርካታ ለውጦች መከናወናቸው የአደባባይ ሚስጥር ነው። በውጭ ያሉ የፖለቲካ ፓርቲዎችና ፖለቲከኞችም ወደ ሀገር ቤት ገብተዋል። የምርጫና የሽብር አዋጁን ጨምሮ በርካታ የህግ ማሻሻዮች ተደርገዋል። በርካታ ፖለቲከኞች ከእስር ተለቀዋል። ነገር ግን ሂደቱ አልጋ በአልጋም አልነበረም። ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ ጠቅላይ ሚኒስትር ዶክተር አብይ አህመድን ደግፈው ለወጡ ሰልፈኞች ንግግር ባደረጉ ጥቂት ደቂቃዎች በኋላ ከተደረገባቸው የግድያ ሙከራ ጀምሮ ባለፉት 3 ዓመታት ሀገራዊ ለውጡ እንዳይሳካ ብሎ ኢትዮጵያ እንድትፈራርስ ብዙ ሴራዎች ተሸርበዋል። በተለይ ለውጡን በመቃወም ወደ መቀሌ የሸሸው ህወሓት በስልጣን ላይ በነበረባቸው ጊዜያት እየዘረጋቸውን መዋቅሮች በመጠቀም የንጹሐንን ሞት ጨምሮም ከፍተኛ ህዝባዊ መፈናቅሎች የተከሰቱባቸውን ግጭቶች ከኋላ ሆኖ ሲያስተባብርም ቆይቷል። ይህ ቡድን ኢትዮጵያን ለመግዛት እንዲመቸው የፈጠረውን አደረጃጀት ተጠቅሞም በተልእኮ ሲያከናውነው የነበረው ኢትዮጵያን የማተራመስ ሴራ አልበቃ ሲለውም ምናልባትም በዘመናዊ የዓለም ታሪክ የመጀመሪያ የሆነውን የሀገር ክህደት ተግባር ፈጽሟል። እከሌ ከመጣን ቀብረዋለን በሚል በወታደራዊ ትርኢቶች የታጀበ የእብሪት ፉከራ ላይ የቆየው ቡድን ለ20 ዓመታት ትግራይን ከጠላት ሲጠብቅ በነበረው የሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት ፈጽሟል። ከፍተኛ ዝርፊያም አከናውኗል። ጥቃቱ የተፈጸመበት አግባብም አረመናዊና አስነዋሪም ነበር። ይህ ኢትዮጵያን በአንድ ልብ በጋራ ከሀገር መከላከያ ሰራዊት ጎን እንዲቆሙም አድርጓቸዋል። መንግስት በወሰደው የህግ ማስከበር እርምጃም በ15 ቀናት ውስጥ ህገወጥ ቡድኑን መደምሰስ ተችሏል። በየዋሻው የተደበቁትንም በማደን ለህግ የማቅረብ ስራም እየተከናወነ ነው። ነገር ግን የህገወጥ ቡድኑ ርዝራዦች ከድሃ ኢትዮጵያውያን ዘርፈው በውጭ ያሸሹትን ሀብት በመጠቀምም በውጭ ዲፕሎማሲ ጫና ለመፍጠር በውስጥ ደግሞ በጉዳይ አስፈጻሚዎቻቸውና ቅጥረኞቻቸው አማካኝነትም የአልሞት ባይ ተጋዳ የትርምስ ሙከራን በተለያዩ አካባቢዎች እያከናወኑም ይገኛሉ። በፖለቲካው መስክ የሚነሳው ሌላው አንኳር ጉዳይ ደግሞ 6ኛው ጠቅላላ ሀገራዊ ምርጫ ነው። ምርጫው ጊዜ ሰሌዳ ወጥቶለት በወርሃ ግንቦት መጨረሻ የሚካሄድ ሲሆን በምርጫው የሚሳተፉ ፓርቲዎችም ከወዲሁ ቅስቀሳቸውን ጀምረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ አዲስ ወግ በተሰኘው የውይይት መድረክ ላይ ባደረጉት ንግግርም መንግስት የዘንድሮውን ምርጫ ከዚህ ቀደም ከተደረጉት የይስሙላ ምርጫዎች በተለየ ፍትሐዊ፣ ዲሞክራሲያዊና ነጻ ምርጫ ለማከናወን ቁርጠኛ መሆኑንም ገልጿል። በሌላ በኩልም ኢትዮጵያ በኢኮኖሚ ዘርፍ በተለይም በተፈጥሮ ሀብትና በቱሪዝም መስክም የላቀ ተጠቃሚ የሚያደርጉ ስራዎች ባለፉት 3 ዓመታት አከናውናለች። ሀገሪቱ በታሪኳ ከፍተኛውን በጀት በመመደብም ግዙፍ የመንገድ ፕሮጀክቶችንም አከናውናለች። ከሁለት አስርት ዓመታት በላይ አገልግሎት ላይ የነበረው የኢትዮጵያ መገበያያ ገንዘብን በመቀየርም ተጨማሪ 6 ሚሊዮን የሚሆኑ ዜጎች ወደ ባንክ ስርዓት እንዲገቡም ተደርጓል። ጸጋ ቢሆንስ ተጨማሪ አለው።
በኢትዮጵያ በኢኮኖሚው ዘርፍም ባለፉት 3 አመታት በተለይ በተፈጥሮ ሀብትና ታሪክ የምትታወቀው ኢትዮጵያን በቱሪዝም መስክ የላቀች ተቀማሚ የሚያደርጉ ስራዎችም ተከናውኗል። የአንድነት ፓርክ፣ ሸገርና አንጦጦ ፓርክ ደግሞ ለዚህ ያው ማሳያዎች ናቸው። ከሁለት አስርት አመታት በላይ አገልግሎት ላይ የነበረው የኢትዮጵያ መገበያያ ገንዘብ በመቀየርም ተጨማሪ 6 ሚሊዮን የሚሆኑ ዜጎች ወደ ባንክ ስርዓትም እንዲገቡም ተደርጓል። የባንኮች ተቀማጭ ገንዘብም ከ1 ትሪሊዮን ብር በላይ መድረሱንም ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት ተናግሯል። በግብታ ለሀገር አማካኝነትም ጎይሻ፣ ወንጭና ጎርጎራን የቱሪዝም መዳረሻ የሚያደርግ ፕሮጀክት ግንባታም ተጀምሯል። ኢትዮጵያም ከወዲሁ ከኮሮና ቫይረስ በኋላ መጎብኘት ያለባት ሀገር በሚል ስሟ በዓለም አቀፍ ተቋማት እየተጠቀሰም ይገኛል። በኢኮኖሚ መስክ የሚጠቀሰው ሌላኛው ጉዳይ የመሰረተ ልማት ግንባታ ነው። ኢትዮጵያ በታሪኳ ከፍተኛውን በጀት በመመደብም ግዙፍ የመንገድ ፕሮጀክቶችን እያከናወነች ትገኛለች። ለአብነትም በ2012 ዓ.ም ብቻ ለመንገድ መሰረተ ልማት ግንባታ ከ49 ቢሊዮን ብር በላይ መመደቡም ይታወሳል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ባሳለፍነው ዓመት ነሐሴ ወር አጋማሽም የመጀመሪያው ዙር የውሃ ሙሌት እየተከናወነ ሲሆን በዘንድሮ ክረምትም ሁለተኛው ዙር ውሃ ሙሌት ለማከናወን ዝግጅቶች እየተደረገ ይገኛል። በጤናው ዘርፍም ዓለምን እያስጨነቀው የኮሮና ቫይረስ ስርጭት በኢትዮጵያ ኢኮኖሚና ሰብአዊ ቀውስ እንዳያስከትልም በርካታ ውጤታማ ተግባራቶች ተከናውኗል። በዚህ ምክንያትም ኢትዮጵያ ተሞክሮዋን ለዓለም የጤና ድርጅት እንድታቀርብ መደረጉም ይታወሳል። የቫይረሱን ክትባት ፈጥኖ በመጀመር ረገድም ኢትዮጵያ በአፍሪካ ተጠቃሽ ሀገር ነች። እነዚህና ሌሎችም ባለፉት 3 ዓመታት በኢትዮጵያ እውን የሆኑ አንኳር የለውጥ ስራዎች ናቸው።